በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉሉ እግዚአብሔር ቤተሰቦች እንደምን አደራችሁ እንደምን አሜን የአባቶቻችን አምላክ ልሉ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው ዋጫጭር መረጃዎችን እ አለው ቀዳሚ መረጃችን የብፁ ቅዱስ አቡነ መርቆሪዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያሪክ እንግዲህ አንደኛ ዓመት መታሰቢያ በመንበረ ጸባዎት ቅዱስላሴ ካቴድራል ትናንት ተከናውን ወላቸዋል በእውነት አሁንም በረከታቸው ይደርብነ እሱን የተመለከተ አጭር መረጃ በቀዳሚነት ምንመለከት ይሆናል ሁለተኛው ሳፋሪኮም የኢትዮጵያን አልሸባብ እያሰለጠነ ወይ ኢትዮጵያ ውስጥ ተብሏልኝ በቤተ ክርስቲያን ላይም ጥፋት እያጠፋ ከመምጣቱ ገና በቤተ ላይ ጥፋት እያጠፋ መሆኑ ሰምተናል ሱንም ምን የዳሰሰ መረጃ ምናይ ይሆናል ሌላው ከወደ ኡጋንዳ የሰማ መረጃ አለን ከመቶ በላይ የሚገርመው ነገር ፕሮቴስታንት አገልጋዮች ወደ ኢትዮጵያ ተመልምለው ስለመምጣታቸው ሰምተናል እሱንም በመረጃ እንዛለን ሌላው ስለ ወንድማችን አቤል የቤላው ነው የሚገርመው ነገር እስካሁን አምስት ቀን ፍርድ ቤት እንዳልቀረበ ምንም ነገር እንዳልተጠየቀ ዝም ብሎ እስር ቤት እንደተወረወረ ሰምተናል ሌላው በምዕራብ ሀረድዬ ጭሮ ከተማ የሚገኘው በደብረ ሲና ቅዱስ ራይል ቤተክርስቲያን ላይ ዝርፊያ ስለመፈጸሙም መረጃ ደርሶና መዘረፉ በላይ ደግሞ የቤተክርስቲያኑን ጥበቃ መንግስት እንደአሰረው ሰምተናል ይህም ሌላ ሳዛይ ነገር ነው ሌላውና ዛሬ ወሳኙ መረጃችን ደግሞ ሹመልስ ሳብዴሳ ና የጠቅላይ ቤተ ክነት ውይይት ተካሂደዋል ትናንት ይህን ውይይት በተመለከተ በተለይ ብፁ አቡነ ጴጥሮስ የተናገሩት ንግግር አለ እሳቸው ተረዱነ ብለው ለምመኑ ለምን ዝም ተባለ ሲኖዶስ ምን ለምን ዝም አለላል ነው ጥያቄ መልስ መልሰዋል እሱን በዋናነት ምንመለከተው መረጃ ይሆነልኝ ሌላው ብና የምናየው መረጃ ደግሞ ትናንት ወደ ኦርቶዶክስ ቤተክርስቲያን የመጣ አንድ ፈረንጅ አለ እሱን የተመለከተ መረጃ ነግሬያችሁ የዛሬው መርሃ ግብሬ ማጠናቅ ይሆናል እንደተለመደው ለሌሎቹ አጋሩ አዳዲስ የሆናች ሳብስክራይብ ብታደርጉ እጅግ የምትጠቀሙበት ቻናል ነው ሸር ማድረግ ብችሉ ሰዎች ሸር አድርጉትኝ ላይ ኮሜንት አድርጉ ቀዳሚ መረጃ ነው ጀምረው የብፁ ቅዱስ አቡነ መርቆሪዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትዳሪክ አንደኛ ዓመት መታሰቢያ በመንበረ ጸባወት ቅዱስ ስላሴ ካቴድራል ተከናውኗል የቅዱስነታቸው አንደኛ የረፍት መታሰቢያ ወይም ረፍት ሲታሰብ በኦርቶዶክስ ስርዓት አምልኮ መሰረት በያሬዳውያን ሊቃውንት እንግዲህ መዋስቱ እንዲሁም በካህናቱ መጽሐፈ ግንዘቱ በሚያዘው የጸሎት ስርዓት መሰረት በመካነ መቃብራቸው ጸሎት ተከናውኑ አሊ በዚሁ ብፁዋ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒወርክ ሀገረ ስብከት ሊቀ ጳጳስ ሌሎች ብፁዋ ና ቦሊቃነ ጳጳሳት የመንበረ ፓትዳሪክ ጠቅላይ ቤተክነት የስራ ኃላፊዎች እንዲሁም የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተክርስቲያን እንዲሁም የቅዱስ አባታችን የአገልግሎት ልጆች ምመናንም ተገንተዋል ከጸሎ ተፍታቱ በኋላ የመንበረ ፓትሪያሪክ ጠቅላይ ቤተ ክህነት ካህናት አስተዳደር መምሪያ ኃላፊ በሆኑት በመምህር እንቆ ባህሪ ተከስተ አስተባባሪነት በአውደምረቱ በሊቃውንት የጾም አብይን ስርዓት መሰረት በማድረግ ዝማሬ ተቀርቧል በመቀጠልም በብፁ አቡነ ሚካኤል የደቡብ ጎንደር ሀገረስብከሊቀ ጳጳስ ትምህርትና ምስክርነት ተሰጥቷል ብፁዕነታቸው እንግዲህ በትምህርታቸውን ሲያብራሩን በተለይ የብፁ ቅዱስ አቡነ መርቆሪዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያሪክ የኑሮ ቅድስናን የሙሉ እውቀት ባለቤትነት እንዲሁም ጥበባዊ መሪነታቸውና እንግዲህ አባትነት ክብራቸውን በተግባር ያሳዩ አባት መሆናቸውን አንስተዋል በመጨረሻም ቃለ በረከት የሰጡት ብፁ አቡነ ጴጥሮስ የቅዱስ ኖዶስ ዋና ጸሐፊና ይኖርክ ሀገረ ስብከት ሊቀጳጳስ በበኩላቸው ቅዱስ አባታችን ትናንት የብፁዋ ወቅዱስ አቡነ ማትያስ በአለ ሲመት ፓትርያሪክ አከበር ዛሬ ደግሞ ሌላኛውን የብፁ ወቅዱስ አቡነ መርቆዴስ ፓትርያሪክ ክህነታቸውን በክብር ለየታቸው የመለሱትን አንደኛ ዓመት ረፍት መታሰቢያ እያከበርን እንገኛለን ብለዋል አያይዘውን ብፁነታቸው በርካታ ብፁዋን አባቶች በዚህ የቅዱስነታቸው አንደኛ ዓመት የመታሰቢያ ቀን መገኘት የነበረባቸውና ለመምጣትም ዝግጁ የነበሩ ቢሆንም በወቅታዊ ጉዳይ ምክንያት ከመንግስት አካላት ጋር ስብሰባ በመኖሩ መሆኑን ገልጸዋል እዚህ ጋር አያይዘውም በየካቴት 23 ቀን የቅዱስ ጊዮርጊስ በዓል በማክበር ላይ በሚገኙ በፒያሳ ገነተ ጽዬ ቅዱስ ጊዮርጊስ ቤተ ክርስቲያን ታቦተ ህግ ወጥቶ በተለይ እግዚአብሔር እየቀረበ በነበረበት ሰዓት አስለቃጭስ በመወርወሩ ለብዙ ሰዎች መጎዳት ምክንያት እንደነበር በማዘን ገልጸዋል ይሁን እንጂ የሁሉ ፈተና እኛ ንረፍት በማሳጣት እንዳንረጋጋ በማሰብ ነው እናም እነሱ በተኮሱ ቁጥር እኛ አቅጣጫ አንስትም በማለት የቅዱስን ኖዶስ ሚዛናዊ አካሄድን አስታዋውቀዋል የብፁ ቅዱስ አቡነ መርቆሪዎስንም መርሃ ግብር በዛው ተጠናቋል በርካታ ነገሮች አይደው በረከታቸው ይደርብን ነው ምንለው የብፁ አቡነ ጴጥሮስን ጉዳይ ታች ስለሚመጣበት ነው ሌላ የሰጡት ቃል ስላለ እሱም በሰፊ ውታች ስለመጣበት በዚሁ ይሄ ልለፈው ወደ ሁለተኛው መረጃ የሳልፍ ሳፋሪኮም ነው ሳፋሪኮም የኢትዮጵያ አልሸባቦችን ለመደገፍ ይሆን እንዲ ወደ ሀገር ቤት የገባው ብሏል አመርዘተዋህዱ ይቅርታ ሳራምባ ሳራምባ ሚዲያ ነው ይህን ያለው ሳፋሪኮም ወደ ኢትዮጵያ የገባው የቴሌኮምን ዘርፍ ለማሳደግ ሳይሆን ከውጭ ዞት የመጣውን ህቡ ሀገር የማፍረስ ተልኮውን ለመፈጸም ነው ይላል ሳራም ባለ የባለው መረጃ መሰረት ለዚህ ማሳያዊ ሳፋሪኮም የኢትዮጵያ ስራ አስኪያጅ ሰላዩ ግብፃዊ አኗዋር ይባላል እንግዲህ ኃላፊው ግብፃዊ ነው ስሙም አኗዋር ነው የሚባለው ነው የሚለው አንደኛ ከየት ብሔር ናችሁ በማለት የአማራ ተወላጆችን ከስራ እያባረረ እንደሆነ አሁን ተሰምቷል ከቀጠረ በኋላ ሁለት የኦርቶዶክስ እምነት ተከታዮች ላይም ተመሳሳይ ድርጊት እየፈጸመ እንደሆነ ነው የተነገረው ሳፋሪኮም ይህ ተቋም በኢንተርኔት ጠለፋ ስራ ላይም ተሰማርቷል የሚል መረጃዎች እየወጡ ነው ስለዚህ ሳፋሪኮም ህዝብን ሊያገለግል የመጣ ድርጅት ነው የሚለውን ድስኩርን የሚንሰማበት ጀሮ የለንም ወይም ሞኛ አደለንም ለማንኛውም ኦርቶዶክሳውያን ይህን ድርጅት እንድትከታተሉት አደራ ላለሁ ብሏል ሳራምባ እስካሁን ባለ መረጃ ግን በተለይ ኦርቶዶክሳውያን የሆኑ ሰራተኞችን እየነጠረ እያባረረ ነው እንዲሁም የአማራ ክልል ተወላጅ ናቸው ካለ ብሔር እየጠየቀ እያባረረ እንደሆነ ሰምተናል ይሄ ግብፃዊ ነው የሚለው እንግዲህ ሳራምባ ነው መረጃዋለ ብሎ የነቀቀው እናት አረዋለን እንከታተለዋለን ይሄን ተውቋም ማለት ነው እዛ በኋላ እና እውነት ብሎ ካገኘነው መረጃውን በምንቀጠ አግባብ መቅጣት ነው ይሄን ተቋም እኛ ሲመጣ ደስ ብሎ ነበር አማራጭ ቴሌኮም ይገኛል ተብሎ ስለነበር ማለት ነው ወደሌላው መረጃ የልለፍ ከኡጋንዳ የሰማ ነው አሳዛኝ መረጃ አለ በኡጋንዳ የሚገኙ ሴሬሬ ከተማ ፖሊስ ከ መቶ በላይ የቤተክርስቲያን አባላት ወደ ኢትዮጵያ ገብተው ገብተዋል ይብሏለ ለስለላ ወይም እንግዲህ የፕሮቴስታንት እምነት ተልኮ ተሰጥቷቸው ወደ ኢትዮጵያ መጥተዋል ህመቶ በላይ ነው የሚለው ፖሊስ አዛዩ መምጣታቸው ብቻ አይደለም ኢትዮጵያ ከገቡ በኋላ ጠፍተውና አድራሻቸው የት እንዳሉ ነው ያለው ምናልባት ብልጽግና ይሆናል እንግዲህ ዟቸው የመጣው እኛ ምን ጠረጥረው ይሄን ነው አሰልጥኖ ይዟቸው የመጣው ብልጽግና ሊሆን ይችላል ከገቡ በኋላ ግን ጠፍተውኛል ነው የሚለው ጋንዳ ፖሊስ የአካባቢው ፖሊስ ቃል አቀባይ ኦስካር አየካ እንግዲህ ትናንት በሰጡት መግለጫ ነው እንዳስረዱት ከሆነ እነዚህ ሰዎች ወንጀልን ለመስበክ በሚል ምክንያት ወደ ኢትዮጵያ የሄዱት ክሪስት ዲሲፕሊን ቸርች በተሰኘው የሃይማኖት ተቋም አማካይነት ብላት በሁለት ፓስተሮች የተመሰረተውና የሚመራው ይህ ቤተክርስቲያን ተከታዮቹን ዚሄር ወደ ኢትዮጵያ ሂዳችሁ ወንጀል እንድታስፋፉ አዟል የሚል ስብከት መስጠቱን የገለጹት ቃል አቀባዩ ይህን ስብከት ተከትሎ ካለፈው የፈረንጆቹ ወር ማለትም ፌብሪ አነስቶ ከመቶ በላይ ኡጋንዳውያን የቤተ ክርስቲያኗ አማኞች ወደ ኢትዮጵያ መሄዳቸውን ያስረዱት እንግዲህ መቶ በላይ ናቸው እንግዲህ መልከቱ መቶ በላይ ማለት እንግዲህ ስንት እንደሆነ አይታወቅም ብቻ መቶ በላይ ናቸው ያለ መረጃ ነው የሚለው ፖሊስ ቃል አቀባዩ ሲናገሩ በዚህ ጉዞ ላይ የተሳተፉ ሰዎች እያንዳንዳቸው ለጉዞ ሰነድ በሚል ሁለት ሚሊየን ሽልንግ እንዲከፍሉም ተደርገዋል ነው የተባለው ይህን ያህል ገንዘብ ከፍለው አንድ ከረጢት ዱቄት ብቻ ይዘው ወደ ኢትዮጵያ እንደገቡ ነው መረጃ ያለ ብሏል ካለ በኋላም ይህን ገንዘብ ለማሟላት አንዳንዶቹ ከብቶቻቸውን ወይም ቤታቸውንና የቤት ቃቸውን ሁሉ ሽጠው አለ ሚለ ተመልከቶ እንግዲህ ወደ ኢትዮጵያ ለመምጣት ይህን ሽጠው ከፍለው ነው እዛ ላሉት ለሚሰዷቸው ሰዎች ከፍለው ወደ ኢትዮጵያ ግን ባዶጃቸውን የመጡት ይባሉ ምክንያቱም ብር አይፈልጉም ኢትዮጵያ እነዛ ሰዎች እንግዲህ መንግስት ተልኮ ሰጥቷቸውን እናንተ የምፈልጉትን ብር ከፍላችሁ ላኳቸው እዛ በኋላ ነው ያለሁ ብሏል መንግስት ስለዚህ ጠቅለል ስናረገው አላፊው ያሉት እነዚህ ከ100 በላይ የሚሆኑ ሰዎች ወደ ኢትዮጵያ ከሄዱ በኋላ ድምጻቸው እንደጠፋና የት እንዳሉ እንደማይታወቀ የተቆሙት ቃል አቀባዩ የቤተክርስቲያኑ ፓስተሮችም መሰወራቸውን አስታውቀዋል እንግዲህ የላኳቸው ፓስተሮች ጠፍተዋል ሰዎችም ኢትዮጵያ ገቡ በኋላ ጠፍቶኛል ነው ያለው መረጃ ምጫችን ዛበሻ ምጭ ነው ዛበሻ ነው ለማንኛውም መጠርጠሩ ጥሩ ነው እንግዲህ እንዲነው እየሆን ያለው ነው እና ብዬ እንግዲህ እነዚህን አመተው ሊሆን ይችላል ኢትዮጵያ ውስጥ እያሰሩ ያሉት እንግዲህ ምን ስራ እንደተሰጣቸውም አይታወቁ ለማንኛውም ኢትዮጵያ ገቡ በኋላ ጠፍጠውኛል ነው ወደ ሌላው መረጃ እንለፋን እንደ ቀልድ አምስት ቀናት ያለፍት ይላል መታሰር ቀርቶ ስለ ክርስቶስና እውነት ስለሆነ ጉዳይ ሁሉ ማንኛውንም ግፍ መቀበል ጽድቅ መሆኑ የታወቀ ነው መጽሐፍ ቅዱስ እንዲህ ና ነገር ግን ክብር ሲገለጥ ደግሞ ሀሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል አዋዳው ቅዱስ ጴጥሮስ እንግዲህ አንደኛ ጴጥሮስ 4 ላይ ሁኖም መንግስት የገባውን ቃል ጠብቆ ያሰራቸውን ይፈታል ችግሮችንም በፍጥነት እያስተካከለ ይሄዳል ብለን እየጠበቅን ባለንበት ሰዓት እስርቱን አጠናክሮ እየቀጠለ ነው ለዚህ ደግሞ ወንድማችን አቤል አንዱ ነው እንግዲህ ባለፈው ነገረናቸው አሊቅርታ አቤል በርካታ ሰዎች እንደታሰሩ ገዳዮች ቁጭ ብለው እንዴት ተበዳይ እንደሚታሰር ባይገባንም በተለይ መውሰዱ ሳያንስ ደግሞ እስከ ዛሬ ቃሉ እንዳልተቀበሉ ሰምተናል ክስ አለመመስረቱ ፍርድ ቤት አለመቅረቡ ለምን እንደወሰዱት እንኳን አለመነገሩ ነው የተሰማው ጭራሽ ትናንት እንግዲህ ትናንት ማምሻ ደግሞ ለጥያቄ ብለው ወደ ማዕከላዊ እንደወሰዱትም ተሰምተዋል እንግዲህ ህገ መንግስት አንቀጽ 19 ላይ ምን ይላል ብትሉ እንግዲህ ስዘረዝር አልውልም ኔ አንቀጽ አንድ ሰው ከተያዘ ወደአሁኑ አንደኛ የታዘዝበት ምክንያት ማወቅ አለበት ሁለተኛ በአስቸኳይ በ24 ሰዓት ውስጥ ፍርድ ቤት መቅረብ አለበት ነው የሚለው የተያዘ ሰው በ48 ሰአት ውስጥ ነው ፍርድ ቤት መቅረብ አለበት ነው የሚለው ይህም ጊዜ ሰዎቹ ከተያዙበት ቦታ ወደ ፍርድ ቤት ለመምጣት አግባብ ባለው ግምት የሚጠይቀውን ጊዜ አይጨምርም ነው የሚለው ወደ አሁኑ ፍርድ ቤት እንደቀረቡ በተጠረጠሩበት ወንጀል እንግዲህ ለመታሰር የሚያበቃ ምክንያት ያለ መሆኑ ተለይቶ እንዲገለጽላቸውም ይጠየቃል እንግዲህ የያዛቸው ፖሊስ መኮንን ወይም የህግ አስከባሪ በጊዜ ገደብ ፍርድ ቤት በማቅረብ የተያዙትን ምክንያት ካላስረዳ ፍርድ ቤቱ የአካል ነፃነታቸውን እንዲያስከብርላቸው የመጠየቅ ስልጣን እንዳላቸውም ይናገራል እውነት ህጋዊ መንግስት የጠነከረ የፍትህ ተቋም ባላት ሀገር በዚህ አንድ ምንም በማውቅ በምንም አይነት ወንጀል ውስጥ ለመክሰስ ሰይጣን እንኳን በማይደፍረው ወንድማችን ቅን ሀገር ወዳድ ለሃይማኖት ሟች ልጅ ላይ ይህን ማድረግ ምንይሉታል ነው በእውነት እግዚአብሔር ይፈረድ ነው ምንም እንለው ነገር የለም እንግዲህ መንግስት ግራ ሲገባ ወይም መንግስት ኦርቶዶክሳን ለማሳቀቅና በኦርቶዶክሳን ላሰቃይ ለማብዛት ያደረገው እንጂ ወንድማችን አቤል ቤላ ለሁሉ ጊዜ ለበጎ ስራ የሚራሯጥ ወንድማችን ይህን ወንድማችን ነው እንዲህ አስረው ያለምንም ምክንያት የታሰረበትን አልነገሩ ፍርድ ቤት አላቀረቡት ምን አላሉት ምንም ነገር አላሉትም ብሎ ህይወት አስሯል እንዲሁም ትናንት ማታ ብቻ ወደ ማካከላዊ ተፈለገ ያለ ብሎ ስለታለ ዛሬ ያሰቃዩትም ይሁን ምን አዛ በኋላ ያገኘው ሰው የለም ነው ወደ ሌላው መረጃ ያለፍ ለማንኛውም ያሳዝናል እግዚአብሔር አምላክ እንግዲህ እሱ ያስፈታቸው ነው የምንለው ሌላ ምን የምንለው ነገር አለን ደግሞ ሌላው አሳዛኝ ዜና በምዕራብ ሀረር ጭሮ ከተማ በሚገኘው በደብረ ሲና ቅዱስ ራኤል ቤተክርስቲያን ላይ ዝርፊያ መፈጸሙን ሰምተና እጅግ ልብ ይሰብራል በምዕራብ ሀረርጌ ጭሮ ከተማ በሚገኘው በደብረ ሲና ቅዱስ ራኤል ቤተክርስቲያን ላይ እንግዲህ የካቴት 25 2015 ኪዳን እናደርሳለን ባሉ ከጎጡ ተሿሚ ወገን በሆኑ አራት ግለሰቦች አማካኝነት ነው ከቤተክርስቲያኑ ሽቶ ጣንና መባ ይዘው ሲወጡ መያዛቸውን የተገኘው መረጃ ያመለክታል ሁኔታውን የተመለከተው የቤተ ክርስቲያኑ ጠባቂ ጥይት በመተኮስ ምመናን ተሰብስበው ሁለቱ ግለሰቦች ሊያዙ ችለዋል ዝርፊያ የፈጸሙ ግለሰቦችን ምመኑ ለከተማው ፖሊስ ያስረከበ ቢሆንም የከተማው ፖሊስ ግን ግለሰቦቹ ይህን አያደርጉም አውቃቸዋለሁኝ በሚል ያለምን ማጣራት ግለሰቦቹን መልቀቁ ተገልጿል እንግዲህ መልከቱ ይዘው ሲወጡ ሰርቀው ሲወጡ የተገኙትን ለቀቃቸው በአንጻሩ የቤተ ክርስቲያኑ ጠባቂ ለምን ወደ ሰማይ ተኮስክ በሚል ማሰራቸውን ለመረዳት ተችሏል በጣም የሚያሳዝነው እንግዲህ ነው ኦሮሚያ ውስጥ እየሆነ ያለውን ነገር የተገላቢጦች ነው ይዘው ሲወጡ አገኛቸው እንግዲህ የመልከቱ ከህገ ወጡ ቡድን የመጡ ናቸው ይዘው ሲመጡ አገኛቸው ጥይት ተኮሰ ወደ እነሱ እንኳ አልተኮሰም ህዝብ እንዲሰበሰብ ተኮሰ ህዝቡ መጥቶ ያዛቸው ከዛ በኋላ ህዝቡ ይዞ እነዚህን ለፖሊስ ሲያስረክብ ለከተማ ፖሊስ የከተማ ፖሊስ አይ እነዚህ ማውቃቸዋለሁ አይሰርቁ ተመልከቱ እንግዲህ አቃቸዋለ አይሰርቁ ለግዳሱ ለምን ጥይት ተኩሳሉ ብሎ ዘበኛውን ማሰር ያ ማለት ነገ ታስሮላችኋል እንግዲህ ሂዳችሁ እንደፈለጋችሁ ዝረፉ ተፈለጋችሁ ታቦት የሚሰርጡ ማለት ሌላ ምንም ነገር የለው ይሆ ነው እየሆን ያለው እጅግ በጣም ልብ ይሰብራል ወደ ሌላው መረጃ ደግሞ ልለፍ ሽመልስ አብዴሳና ጠቅላይ ቤተ ቤተክነት እንግዲህ ትናንት ስብሰባ አድርገው ነበረ በትላንትራ 2250615 በጠቅላይ ቤተ ክነስትራ እስኪ ብፁ አቡነ አብርሃም ና በቅዱስ ሲኖዶስ ዋና ጸሀፊ ብፁ አቡነ ጴጥሮስ የተመራ ከኦሮሚያ ክልል መሪ አቶ ሽመልስ አብዲስታ ጋር ምክክር ተደርጓል ምክክሉ እየተደረጋል በኦረሚያ የተደረገው በኦረሚያ ክልል መሪ አብዴሳ እንግዲህ ቤተ መንግስት ነው መሆኑ ተሰምቷል በነገራችን ላይ አቶ አብዴሳ አበቦ እንግዲህ በ 2 ቢሊየን ብር ቤተ መንግስት እያሰራ መሆኑም ተሰምቷል 27 ቢሊየን ነው ልብ በሉ ቤተመንግስት ለራሴ ያሰራሉ ብሎ እያሰራ እቅድ ወይም ባወጥቶ ማሰራት ጀምሯል እየተባለ ነው ምክክሩ የሚመሩት ብፁ አቡነ አብርሃም ሲሆኑ በኦሮሚያ ክልል በርካታ ሀገር ሰውከቶች በህገወጥ ቡድኑ እንግዲህ የተሰበሩና የተዘረፉ ሲሆን አቶሽ መልስና የክልሉ አመራሮችን መልስ ይሰጣሉ ተብሎ ተጠብቆ ነበረ እንግዲህ ያለው ሁኔታ ይሄ ቢሆንም ብፁ አቡነ ጴጥሮስ ትናንተ ስብሰባው በኋላ በዙም ውይይት አድርገው ነበረ ይመስለኛል ከ አውሮፓ ካሉ አውሮፓ ሀጉረ ካሉ አካላት ጋር ነበር ውይይት ያደረጉት ቪዲዮ አለኝ ቴሌግራም ለቅላችኋለሁኝ እናሳቸኋለውን ነገር እውነቱን አፍረ ጠርጠው ተናግረዋል በዚህ ጉዳይ በነገራችን ላይ ስለ ፒያሳ ጊዮርጊሱ ጉዳይም አነስተዋል አሁን ስላለው ሁኔታ መንግስት ምን እያደረገ ነው ቅዱስን ወደ ስለምን ዝማለ ስለሚባለው ነገር ሁሉ በቂ መልስ ሰጥተዋል እንዳሁም ብፁነታቸው ተረዱነ ብለዋል እንድንረዳቸው ጠይቀውናል ብፁነታቸው ያሉበትን ሁኔታ መንግስትን በደንብ አይተነዋል ያለው ሁኔታ አነጋግረን ገብተንም እያየ ነው ትናንት መነሽ መልስ አብሬስታ ጋር የነበረው ውይይት ፍሬ እንደለለውን የተናገሩት እኛ ምን ጠይቀው ሌላ ነው እነሱ ግን እየቀለሉ ጨዋታ ይዘዋል ነው ያሉት እሳቸው በጭሩ እውነታውን ልንገራችሁን ያሉትኝ እውነታው አሁን እየሆነ ያለው ቤተክርስቲያኑ ማኖ የማስነካት ሂደት ነው እየሄዱ ያሉት እኛ ዝም እያልን እየታገስ ናቸው ያለ ነው መንግስት እየሄደበት ያለው ሁኔታ በደንብ አይተ ነዋል ቤተክርስቲያኗ ጥፋተኛ ማድረግ ይፈልጋሉ ቤተክርስቲያኗ ላይ ደም እንዲፈስ ደተቀን የሚሰሩ አሉ ለዚህ መረጃዋለን ያሉት እሳቸው ሆን ብለው ቤተክርስቲያኗ ላይ ደም አፍሰው እዛ በኋላ ቤተክርስቲያኗ ችግር ነው ማለት ይፈልጋሉ ወይም ቤተክርስቲያኗን ለመክሰስ ለመወንጀል ወይም በሚፈልጓት መልክ ቤተክርስቲያኗን ለመበተን ከፍተኛ ደም ለማፍሰስ ጥረት እያደረጉ ነው ጊዮርጊስ ላይም እንደዛ ነው ያደረጉት ነው ያሉት አንደኛው ተውስጡ ነው ነገር ቀስቃሽ አንደኛው ተውጩ ነው ተኳሹ ነው ያን ነገር ያደረጉት እኛ አሰብንም አልተዘጋጀንም ማንም እንደዚ ይሆናሉ የጠበቀ ማን ነው ያሉት ስለዚህ እየሄዱበት ያሉት ሂደት የእኛ ትግስት የሚመኑ ትግስት ነው ይዟቸው ያለው እቅዳቸውን በደንብ አውቀነዋል ነው ያሉት በተለይ ከፍተኛ አመራር ጀምሮ ይሄ የሚፈልጉት አሉ ደም እንዲፈስ ቤተክርስቲያን ላይ ልጭት እንዲሆን የሚፈልጉ አሉ እንደዛ አድርገው ዛ ባህላይ ቤተክርስቲያኗ ላይ እርምጃ ለመውሰድ አስበው አንሰላስለው እየሰሩ ያሉ አካላት እንዳሉ ደርሶ እናለ ይህን ስለምናቅ እየሄዱበት ያሉት ሁኔታ ስለተረዳ ነው እስኪ እንታገስ ትንሽ እንያቸው ብለን ነው ቤተ ክርስቲያን ናት የትግስት የፍቅር መምህር አስተማሪ ናት ልጆቻችን ለዚህ እንድትረዱ እንፈልጋለን ፈርተን አደለም ያለውን ነገኛ መነኮሳት ነን ሞትን ጳጳሳት ነን ሞት አንፈራ ሞት ለእኛ ክብራችን ነው ብለዋል ብፁነታቸው እኛ ለዚህ አንፈራ እንዳበሱ እንዳታሙን ባለፈው ማየታችሁን አለፊት መርተና አሁን እንመራችኋለን ነገም ሰማዕትነቱ ሲመጣ አብረን ናችሁ ነው ምንገባው በዚህ እንዳጠረጥሩነን ያሉ በዚህ በምን ምክንያት እንዳጠረጥሩና ልጆቻችን አዎ እውነት ነው ትግስት ይፈትናል እኛም እየተፈተን ያለ ነው ነገር ግን መንግስት እየተጫወተ ያለው ቃቃ ነው የዱርየ መንግስት ነው ያለው በቃ ዱርዬ መንግስት ነው ያለው ስለዚህ የዱርየ መንግስት አጥፍቶ መጥፋት ነው ይዞት ያለው ስራ ቤተ አንድ ላይ ህዝብ ለመጨረስ ነው ባለፈው በእርግጠኝነት ሰላማዊ ሰልፎ ወጦ ቢሆን ብዙ ደም ይፈስ ነበር ከተማ በደም ነበር ያሉት መንግስት ያን ከማድረግ ወደኋላ ይልም ነበር አይተናል ሁኔታውን አሁንም እየተደረገ ያለው ያን ነው በስበብ አብስባቡ ቤተክርስቲያን ላይ ቦምብ ሲወረውር ሲተኩሱ ብታዋችሁ ምን እቅድ ትረዳላችሁ ነው የሚሉት እውነታ ይሄ ነው እኔ እሳቸውን ዛሬ ካሰማው በኋላ ቃለምልልሳቸውን በአካል በቪዲዮ ገብተው ነው በዙም ነው ሲወያዩ የነበሩትና ልክራቸው ነው ያሉት እውነት ነው ምክንያቱም የሚያውቁት ነገር የለም እነሹ መልስ አብዲሳ የሚባሉ ፍንዳታዎች አይደለም አገር ለመምራት ለክላስ አለቃነት ማይመጡ ሰዎች ናቸው አገር ይመራል ተብሎ እነዚህ ሰዎች እየሄዱበት ያሉት ሂደት እውነታቸው አባቶቻችን በትግስት ያዝ ለዛ ነው ብለን ብለን መጨረሻው ግን ማየት ታቀቡ ከሆነ ወደ እርምጃው መግባታችን አይቀርም ግን እዛ በፊት እስኪ በራሳቸው ራሳቸው የሚያደረጉት ነገር ካለ እንታገሳቸው ብለን ነው እያየናቸው ያለ ነው ቤተ ክርስቲያኗን ጥፋተኛ ለማድረግ ነው እየጣሩ ያሉት ያ ስለሆነ ነው እስኪ እንያቸው ትንሽ ብለን የጠበቅናቸው ብለዋል እንግዲህ እውነታቸው ዛሬ እውነታውን ፍርጥጣ አድርገው አውጠው ተናግረዋል እለቅላችኋለሁ ብያለሁ ቪዲዮ አለኝ ቴሌግራም ላይ ለቅላችኋለሁ እዛ ገብታችሁ ዩትኝ ይሆን እዛ ለቅላችኋለሁ በአካል እሳቸው የተናገሩትን ምን እንዳሉ እየተወያዩ በውይቱ መሀል ምን እንዳሉ የሳቸው ብቻ ቀርብላችኋለሁ ሌሎችም አብሮ ሳታፊዎች አሉ እውነታውን ቁልጭ አድርገው ተናግረዋል እውነታውን ያለውን ነገር ነግረዋል ልጆቻችን እውነት ነው ሊመስል ይችላል ስታዩን ነገር ግን በጣም ብዙ ስራ ነው እየሰራን ያለ ነው ትልቅ ነገር እያደረግን ያለ ነው እዛ በተረፈ ደግሞ እየሄዱበት ያሉት ነገር ማይረባ ስለሆነ እስኪ እንታገሳቸው እንደ አባትነት ብለን እያየናቸው ነው ቤተ ጥፋተኛ ለማድረግ ማይፈነቅሉት ድንጋይ የለምን ያሉት ማይፈነቅሉት ማይወጡት ማይወርዱት ማይፈነቅሉት ድንጋይ የለም ብለዋል እውነታ ውሄ ነው ነው ንጹህነታቸው እውነታ ነው ትናንት የተወያዩበትን በቁ ነገር እያወራናቸው እነሺ መልስ አብዴ ሳን ህፃን ነው ሰውየው እና ድሩዬ ስለሆነ ሰውየው የያዘው ጨዋታ ነው እነሱ ጨዋታ ነው የያዙት እኛ የተወረሩ ቤተ ክርስቲያናትን አስለቀቁ ስንል እነሱ ግን የያዙት ጨዋታ ነው ብለዋል ያለው መረጃ ይሄን ይመስላል በተጨማሪም ቀጣይ የማቀርብላችሁ መረጃ ይኖረኛል ሌላው የመጨረሻ መረጃ አንድ ትናንት ወደ ኦርቶዶክስ ቤተክርስቲያን የመጣ ወንድማችን አለ ስለሱ ነግሬያችሁ ሊጨርስ ቤተሰቦች በትናንትና ሁለት በእውነት የእግዚአብሔርን ድንቅ ስራ ልንገራችሁ ብሏል ወንድማችን ረፍች ዚ ስሙ ፍሌቸር ዴቪድ ይባላል የሳንዲያጎ ተወላጅ ሲሆን አግብቶ አንድ ልጅም ነበረው አባቱ የስልምና ተከታይ እናቱ ደግሞ ክርስቲያን ናቸው ከዚህ በፊት ኒውዮርክ ተከስቶ በነበረው መንታ ህንፃ ላይ በደረሰው የሽብር አደጋ አባቱ አምላክ ቢኖር ይሄ አደጋ አይፈጠርም ብሎ በተለይ አንቲሳይዝ ወይም አምላክ የለሽ ሆኗል አባትየው እንደነገሩ መጀመሪያ ምንድነው የነበረው የአባቱ የስልምና መተከታይ ነበር እዛ በኋላ ግን የኒውዮርክ ህንፃ ተመታ በኋላ አምላክ ቢኖር አይሆንም ብሎ ብሎ አምላክ የለሽ ሆኗል ማለት ፓጋር የሚባለው ሁኗል ፍሌቸር ልጁ ሞተበት ፍሌቸር ልጁ ሞተበት ሚስቱም ሱሰኛ ሆና በድረግ ምክንያት ሚስቱም ሞተችበት ይሄኛው ደግሞ ልጅ ይባል ሚስቱም ልጁ ሞቱበት ደግሞ እዚህ ሁሉ መከራ በኋላ ፍሌቸርም የልብ መምተኛ ሆነ ሁለት ጊዜም የልብ ቀዶ ጥገና አደርጎለታል በሁለተኛው ቀዶ ጥገና ነብሱ ክንፍ አውጥታ ከመላእክት ጋር ወደ ሰማይ እየወጣ መላእክቱ ክንፉን አራገፉበት መልሰውም ከዛም ኮማ ውስጥ እያለ አይኑ የሳት ነበልባል የሆነ እግሩ የብረት ነሐስ የሆነ ሰው እድል እሰጥ መልካም ስራ እየሰራ ጠብቀኝ ብሎት እንደተሰወረ ይሄ ሰው ይናገራል ሲነቃም ዶክተሮች እሱን ለማዳን እየተረባረቡ ነበረ በሆነው ነገር ተደንቆም የተገለጠል ማን ብሎ መጽሐፍ ቅዱስ ማንበብ ጀመረ ህዛም የተገለጠለት ኢየሱስ እንደሆነ ገባው ከዛም ክርስትና ለመነሳት ኢትዮጵያ መጥቶ አምስቱን አማደ ተምሮ ዶግማችንን ጠብቆ እንግዲህ ትናንት በእውነት አዲሱ ሚካኤል አማሐ ስላሴ ተብሎ የስላሴ ልጅነት ተቀብሏል

አባቱ እብነት የለሽ ሆነ ይሄ ሰው አባቱ እብነት የለሽ ሆኖ ልጁ ሚስቱ ሞቶ ራሱን ስቶ በበሽታው ተሰቃየ በኋላ አሁን ግን እዚህ ጋር እንደምታዩት ነጠላ ለብሶ አእምሮበት ፈገግ ብሎ እዛ ሁሉ ነገር ወጥቶ ታዩታላችሁ እግዚአብሔር አምላክ ለፍጻሜ ያብቃው በእውነት ወንድማችን እንኳን ደህና መጣ ብለነዋል በእውነት እንግዲህ እግዚአብሔር ያጽናው ነው ለሌሎችም ምክንያት ሆኖ እየተናገረ እንደው ሌሎችን ታምር እየተናገረ እንዲያመጣ እግዚአብሔር ይርዳን ለሉዚያር ቤተሰቦች ያዘጋጀ ወላሽ መረጃ ለሰዓቱ ይህን ይመስል ነበረ ሰዓታት በኋላ አዳዲስ መረጃዎችን ይሸመለሳለሁ ሰላም ሁኑ ሰላም አመሰግናለሁ ወዳችኋለሁ